በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድኅረ ገጽ መንፈሳዊ ፕሮግራም። አባላት ወገኖች፣ ኦርቶዶክሳውያን ክርስቲያኖች በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንኳንስ ለብርሃነ ትንሣኤው ሁላችሁንም በሰላም አደረሳችሁ እያልኩ ከዚህ በመቀጠል አንድ አባላችን ላቀረቡልን ጥያቄ አጭር መልስ ስለሰጠንበት ሁላችሁም እንድትከታተሉት በእግዚአብሔር ስም አደራላችኋለሁ። ጥያቄው እንዲህ ይላል። ከትዳር አጋሬ ጋር የተሳሰርኩበት የቃል ኪዳን ቀለበት ነው። እናም በዚህ ጉዳይ የመሃል ግጭት ተፈጠረ። እናም የስጋ ህይወቴን ከትላንት ነገን የተሻለ ለማድረግ ከሀገሬ ተሰድጄ ወጣሁ። ሆኖም ልንስማማ ባለመቻላችን ምክንያት ቸኩዬ ስህተት ፈጸምኩ። ከጣቴ ያለውን ያሰረውን የቃል ኪዳን ቀለበት ከሀገር ለመውጣት አንድ ሳምንት ሲቀረኝ አውልቄ ሸጥኩት። እሱን ላለማስታወስ ስል ግን አሁን ነገሮቹ ተቀይረው ከብዙ ጊዜ በኋላ ተስማምተን፣ እናም እኔ አሁን ያለሁት ስደት ነው። ይህንን ነገር እሱ አያውቁም። ለንስሐ አባቴ ልነግራቸው ፈልጌ ፈራሁ። እሳቸውን ቁመው ያሰራልኝ የቃል ኪዳን ቀለበት ማውለቄን ሳስብ እና እኔም በመቸኮሌ በጣም ተጸጸትኩ። ምን ላድርግ? ውስጤ በጣም ተጨነቀ። ሰላሜንም ነሳኝ። አባቶች ምከሩኝ፣ ምክርን እሻለሁ የሚል ነው ጥያቄው። እንግዲህ ሁለቱ ያው ቋሚ የትዳር ህይወት ለመምራት በቀለበት ቃል ኪዳናቸውን በንስሐ አባታቸው አማካኝነት እንደፈጸሙ የሚነግረን ጥያቄ ነው። እንግዲህ በመካከል በሁሉም ላይ የሚደርስ ፈተና ስለሆነ መግባባት ጠፍቶ ደግሞ ያንን በሃይማኖት አባታቸው ፊት የፈጸሙትን ቃል ኪዳን እንደገና ወደ መተው ደረጃስ በደረሱ ጊዜ ተስፋ በመቁረጥ እንግዲህ ለቃል ኪዳኑ ምልክት ይሆን ዘንድ በጣታቸው ላይ ያለውን ቀለበት ነው እንደው ያለፈውን ነገር ብቻ በመካከላቸው ያለውን ችግር ላለማስታወስ ነው የሚሉን። ጥያቄው ይህንን መንፈስ የያዘ ነው። እንግዲህ ጠያቂያችን በአጭሩ መረዳት ያለበት እኛ የምንጠላው እግዚአብሔርም የሚጠላው ነገር መለያየቱን፣ ጠቡን፣ ችግሩን ነው። ተመልሶ አርቆ በማሰብ ወደ ሕሊና በመመለስ እንደው ለመለያየት፣ ላለመስማማት፣ በቃል ኪዳን ላለመጽናት የተዋጋንን ክፉ መንፈስ አርቀን ዛሬ ወደ ሕሊናችን ተመልሰን እንደገና በቃል ኪዳናችን ልንቀጥል፣ የተሰበረውን ህይወታችን ግና ልጠግን፣ የተለያየውን ውህደታችን እንደገና አንድ ለማድረግ በእኛ ህብረት፣ በእኛ አንድ መሆን፣ በእኛ አብሮ መኖር የቀናውን ሰይጣን አሳፍረ ነው እንደገና ወደ ቀደመው አንድነታችን ከመጣን። እንኳንስ እግዚአብሔርን ቀርቶ ሁላችን የሚያስደስትን ነገር ይሄ ነው። ይሄ ሰው ሰውኛ ነው። ቀለበት ሂደን እኛ ምንድን ነው ወርቅ ቤት የገዛ ነውን ባለሙያ የሚሰራውን የሸጥነውን ነገር ከሰማይ የተላከልን ወይም በዚህ ምድር ላይ ፈልገን ገበያ ላይ የማናገኘው ልዩ ነገር አይደለም። ይህን ያህል ውስብስብ ወዳለ ነገር ውስጥ ወደዚያ ነገር አይገባም። ያንኑ ራሱን እንደ ከብዙ ፈተና ለማዳንም ይህን ስለምን አደረጋችሁ ተብሎ ነገ ደግሞ ለሌላ ጊዜ ለጠመን ሲሄ እንዳይሆን እንደተባለው ያችኑ የሚመስል መቼስ ለቃል ኪዳን ምልክት የሚሆን ቀለበት እንዴት እንደሚሰራ እናውቃለን። ባለሙያዎቹም ያውቃሉ፣ ሰውም ያውቃል። ስለዚህ ያንኑ ዝም ብሎ ሄደው በመግዛት ባይሆን እኛ ቀለበቱን የማክበሩን የመባረኩን ነገር እግዚአብሔር ቀጣይ ህይወታችሁ የተባረከ እንዲያደርገው በዚህ እምነት ውስጥ ነው። ቀለበቱም ሳያስፈልግ ቃል ኪዳኑ መቀጠል ይቻል ነበር፣ ግን የጣልሽው የጣልከው በሚል ደግሞ ልዩነት እንዳይመጣ ነውና። ስለዚህ ንስሐ አባትም ቢሆን ወድቆ እንደጠፋም ብዙ አጋጣሚ ያለው እሳቸው መንገድ ቢያስፈልግ ለዚህስ ደግሞ መንገድ ምን አስፈልግ ለእሳቸው የሚነገረው
ትላንትና የጠፋንበት የተፈተንበት የወደቅንበት ክፉ ነገር ሁሉ ከእኛ ርቆልን እንደገና ዳግም ወደ ነበረው ወደዚያ ቃል ኪዳናችን ተመልሰናል ብሎ ቁም ነገሩን ነው እንጂ ለንስሐ አባት የሚነገረው መለያየታችሁንና መቼስ በዚህ ነገር ተፈትናችሁ የሃይማኖት አባታችሁም በመካከል ሆነው ያጋቧችሁን ቃል ኪዳን ማፍረሳችሁ ነበር ለሳቸው ትልቁ እንጂ አሁን የሚያሳቅቅ የሚያስፈራ ለመመለስ የለም። ዝሮ ዝሮ እንደተባለው መቼስ የየሁላችንም ልቦና በቀናነት ሁሉን ነገር ስለማያስብ እናንተም ለምን ሆነ የሚል ጥያቄ እንዳያስነሳ በዚህ አይነት ከእግዚአብሔር ጋርና ከእኛ ጋር ተነጋግረው በጉዳዩ ያንን ቀለበት መልሰው ገዝተው አስባርከው ይሰሩ። ያለዚያም ደግሞ መቼም ይሄ ምንድነው የተቀደሰ ሐሳብ ነው፣ ሰውን ለማስታረቅ ለማስማማት የምንሰጠው ምክር እንጂ ሌላ ከሰው የምንደብቀው የምንሰውረው ነገር ኑሮ ሰው እንድናታልል ለማድረግ የሚያስችል ሌላ የክፋት ጥበብ ማስተማራችን አይደለም። ለሁሉም ነገር ግን በውስጥ መስመር ደውለው ያገኙ። አሁን ችግሩ ይሄ ነው። ይልቅ እኔ የምሰጋው ነገ በቀጣይነት አሁንም ቢሆን ተቸኩሎ ትላንትና ተቸኩሎ ነገሮችን ሁሉ እንደዋዛ በእግዚአብሔር ፊት የገባችሁትን ቃል ኪዳን እንደተፈተናችሁ ሁሉ ዛሬም ደግሞ ተቸኩሎ እንዲህ ወደ አንድነት መጣት ሲባል ሌላ ፈተና እንዳይኖር ለአንዴና ለመጨረሻ እንግዲህ ተፈትኖ ላለመውደቅ ለፈተና የሚመጣውን ሁሉም ነገር በጸጋ ለመቀበል በቂ መሰረታዊ ህይወት እንዲኖረን ምክር ትምህርት ያስፈልጋልና በውስጥ መስመር ያገኙን። እንግዲህ እግዚአብሔርን ይዘን እኛም ከጎኖ በምክር ሆነን ድካማችን ጥረታችንም ለዚሁ ነውና የእናንተ ህይወት ተመልሶ በእግሩ እንዲቆም የሚችልበትን መንፈሳዊ ትምህርትና ምክር እንሰጥዎታለን። አምላከ ቅዱሳን እንግዲህ ሁላችሁንም ይርዳችሁ። ስብሐት ለእግዚአብሔር።